እዚህ ጋር ምልክት መጣ እንደምታዩት የድሮፕ ዳውን ሊስት ቹዝ ዮር ዲፓርትመንት ይላል ከዛ ሰዎች እዚህ ጋር ይገቡና ሲቪል ኢንጂነሪንግ ኤሌክትሪካል የሚል አማራጭ ይመጣል አንዱን ይመርጣሉ እዚህ ጋርም ሲመጡ ሌላው ሲጋም ሜካኒካል ሲጋ ሲቪል ሰላም ሰላም እንዴት ናችሁ ዛሬ ደግሞ ድሮፕ ዳውን ሊስት ኢን ኤክሴል አሳያችኋለሁ ማለት ነው ጥቅሙ ምንድነው አንድ ሰው የሆኑ ዳታዎች መርጦ ለመጠቀም ስፔሲፊክ የሆነ ነገር ለመምረጥ ከፈለገ ድሮፕ ዳውን ሊስት ያስፈልጋል ማለት ነው ድሮፕ ዳውን ሊስት ማለት ምንድነው ለምሳሌ ኦኬ እዚህ ጋር አለ ማቴሪያል ፕሮፐርቲ FCK ልክ እዚች ጋር ክሊክ ስታደርጉ እዚህ ጋር ምንድነው ያለው ሴሌክት ካራክተሪስቲክ ኮንክሪት ስትሬንግዝ ይላል እዚች ክሊክ ስታደርጉ የተለያዩ አማራጮች ይመጣሉ ማለት ነው ኦኬ ስለዚህ መርጣችሁ ታስገቡ ቫልዩዎች ይቀያየራሉ ስለዚህ ይሄን እንዴት አድርገን ራሳችን መስራት እንችላለን ይሄ ካሳየኋችሁ ማለት እናንተ FCK FYK ተላዩ ራሳችሁ መስራት ይችላሉ ይሄ ደግሞ ለኢንጂነሪንግ ብቻ አይደለም ለሌላ ቢሮ ውስጥ የምትሰሩ ኤክሴል ምናምን የምትጠቀሙ ኮምፒውተር የምትሰሩ ጻፍ ሊቶን ይችላሉ ይሄ ቱቶሪያል በጣም ጠቃሚ ነው ድሮፕ ዳውን ሊስት ማለት ነው ስለዚህ እንዴት እንደምንሰራ አሳያችኋለሁ ማለት ነው ኦኬ እዚህ ጋር ያዘጋጀው ቴብል አለ ለምሳሌ እዚህ ጋር ፉል ኔም ይላል እዚህ ጋር ዲፓርትመንት ይላል እዚህ ጋር ማሪታል ስታተስ እዚህ ጋር አፕሊካንት ስታተስ ኦኬ ይሄ ሲምፕል ለማሳያ ነው ኦኬ እነዚህ ተማሪዎች አበበ ፌበን ሙሐመድ እና ሊዲያ ዲፓርትመንታቸው እንዲያሳውቁ ወይም ደግሞ እንዲመርጡ ተነገሩ እንበል ለምሳሌ እዚህ ጋር ሲቪል ሊሆን ይችላል ኤሌክትሪካል ወይም ደግሞ ሜካኒካል ለምሳሌ እዚህ ጋር 3 ዲፓርትመንት አሉ ከነዚህ 3 አንዱ እንዲመርጡ ነው የተፈለጉት ስለዚህ በእያንዳንዱ እንትን ጋር አማራጭ እንዲኖራቸው ማድረግ ማለት ነው ኦኬ ሌላ ደግሞ ማሪታል ስታተስ ሜሪድ ሲንግል ዲቮርስድ ምናምን ይያል ይከተላል ኦኬ ለማሳያ ሁለቱንም ብቻ አሳያችኋለሁ ማለት ነው ኦኬ ሁለቱ ያለ አንደኛው በቴብል መልክ አፕዴት እየተደረገ የሚሄድ ለምሳሌ ሜካኒካል ኢንጂነሪንግ 3ኛ ነው ሌላ መጨመር ብትፈልጉ እዚህ ጋር እየጨመራችሁ እዚህ ጋር ደግሞ አማራጩ ደግሞ አፕዴት የሚያደርግ አንዱ ያለ ሌላ ደግሞ ዝም ብለን ማኑዋል የምናስገባው መጀመሪያ ማኑዋል ላሳያችሁ ኦኬ መጀመሪያ ምንድነው የምታረጉት እዚህ ጋር ሴሌክት አረጋላችሁ ኦኬ ከዛ ጎ ቱ ዳታ ዳታ ከሄዳችሁ በኋላ እዚህ ጋር ዳታ ቫሊዴሽን የሚላለ እሱ ጋር ክሊክ ታረጋላችሁ ከዛ ሴቲንግ የሚላል እዚህ ጋር ሴቲንጉ ጋር ትመርጣላችሁ ኦኬ ስለዚህ ሴቲንግ ጋር ስትመርጡ እዚህ ጋር እንደምታዩት እዚህ ጋር ሴሌክት ስታደርጉ ሊስት የሚላለ ሊስት የሚለው ጋር ትመርጣላችሁ ስለዚህ እዚህ ጋር ሶርሳችን እየጠየቀን ነው ማን ነው ማስገባት የፈለጋችሁ ይያለ ነው ስለዚህ መጀመሪያ ማሳያችሁ ማኑዋሊ ራሳችን ቴክስት እናርግ ኦኬ መጀመሪያ ሲቪል ኢንጂነሪንግ ኮማ ታረጉና ስፔስ ኤሌክትሪካል ኢንጂነሪንግ ኮማ ስፔስ ሜካኒካል ኢንጂነሪንግ ኦኬ ከዛ ልክ ሰዎች እሱ ጋር ሲመርጡ የሆነ ምልክት እንዲመጣላችሁ ኢንፑት ሜሴጅ ጋር ትመጡና ቹዝ ዮር ዲፓርትመንት ትሉታላችሁ ቹዝ ዮር ዲፓርትመንት ኦኬ ኦኬ ስለዚህ እንደምታዩት እዚህ ጋር ምልክት መጣ እንደምታዩት የድሮፕ ዳውን ሊስት ቹዝ ዮር ዲፓርትመንት ይላል ከዛ ሰዎች እዚህ ጋር ይገቡና ሲቪል ኢንጂነሪንግ ኤሌክትሪካል የሚል አማራጭ ይመጣል አንዱን ይመርጣሉ እዚህ ጋርም ሲመጡ ሌላው ሲጋም ሜካኒካል ሲጋ ሲቪል ኦኬ ስለዚህ እንደዛ ይሆናል ማለት ነው ሌላኛው ማሪታል ሳስ ዘ ሴም ልድገሙ ጀስት ክሊር እንዲሆንላችሁ ሴሌክት ታረጋላችሁ ይሄን ነገር ከዛ ድሮፕ ዳውን ሊስት ሴቲንግ ኤኒ ቫልዩ የነበረው ሊስት ሜሪድ ኮማ ስፔስ ሲንግል ኮማ ስፔስ ዲቮርስድ input message choose your marital status ትሉታላችሁ ኦኬ ስለዚህ እዚህ ጋር ኦፕሽን ይመጣል ማለት ሲንግል ከፈለገ ሜሪድ ከፈለገ ዋቴቨር ኦኬ This is way one, okay? Way two ደግሞ ምንድነው መጀመሪያ ይሄን እናጥፋ። ይሄ ለማጥፋት ከፈለጋችሁ ሴሌክት ልታላችሁ ይሄን ነገር go to drop down list. Okay, single መጀመሪያ ብቻ እንምረጥ ይሄን እንምረጥ go to drop down list setting list የሚለው end value አርጉት ይጣፋል።
مسجم ازي غان ناتفاو غن سو چگر لوم زاي قوي any value okay سلازي اجاچو drop down list يلا يهم اندزا go to validation setting list يميلو any value ارغوت طف okay way to ሁለተኛው መንገደሙ table ማዘጋጀት ነው okay ስለዚህ ምንድነው የምናረገው go to insert table የሚለው እንመርጣለን ስለዚህ እንደምታዩት table የመረጠልን እዚህ random ሊሆን እኛ የምንፈልገው እነዚህ 3 ነው okay መረጠልን አያችሁ okay ስለዚህ ይሄ table መረጥ ነው ከዛ ምንድነው የምናረገው እዚህ ጋር እንመጣለን go to data data validation እንደምታዩት እዚህ ጋር any value የሚላለ እዚህ ጋር list እንመርጣለን list ሲለን እዚህ ጋር እንገባለን ምረጡ ይያለ ነው እዚህ እነዚህ መጣን ሶስቱንም እንመርጣቸዋለን ስለዚህ እንደምታዩት እዚህ ጋር መርጦታል ማለት ነው ኦኬ ኦኬ ስለዚህ ኦኬ እንላለን ልክ እንደምታዩት እዚህ ጋር አማራጭ መጥቷል ማለት ነው መጀመሪያ አማራጭ አልነበረውም እንግዲህ አማራጭ መጥቷል አሁን ይሄ አማራጭ በቴብል ማድረጉ ጥቅሙ ምንድነው ለምሳሌ ሌታ ሴ ወንት ሌላ ዲፓርትመንት መጨመር ፈለግን ኦኬ ሌታ ሴ ኬሚካል ኢንጂነሪንግ መጨመር ፈለግን ኬሚካል ኢንጂነሪንግ ኦኬ ይሄ ገባ አይደለ ቴብል ላይ እዚህ ጋር ስትመጡ ሲቪል ኢንጂነሪንግ ኤሌክትሪካል ሜካኒካል ኬሚካል ጨመረ ማለት ነው ኦኬ ስለዚህ እናንተ ወደዚህ ታች በጨመራችሁ ቁጥር ራሱ አፕዴት ያደርጋል ማለት ነው ኦኬ ስለዚህ ይሄ እንትን ከፈለጋችሁ ይሄ ሌላ ቦታ ማስቀመጥ ይችላልላችሁ ሌላ ሺት አድ ብላችሁ እዚህ ጋር በሌላ ቦታ አድ አርጋችሁ ማምጣት እንችላችሁ ግድ እዚህ ጋር ማድረግ ያለባችሁ ማለት ነው ኦኬ ስለዚህ ይሄ መስላል እንግዲህ this is all about this tutorial እንግዲህ ዲዛይን ቴምፕሌት ለመስራት ይሄ አንድ ስለሚጠቅም ነው ሌላ ቲፕ እንጨምራችኋለሁ ለምሳሌ ይሄ ፎርሙላ እንዴት እናስገባለን የሚለውን እሱን በደንብ እናያለን ከዛ ራሳችሁ ለእያንዳንዱ ለቢም ለኮለም ለስላብ ተለያየ ዲዛይን ቴምፕሌት እንደ ኢንጂነር የራሳችሁ እንዲኖራችሁ ይጠቅማችኋል ማለት ነው